የክረምቱ ጭጋግና ብርድ አልፎ አሮጌው ዘመን ሄዶ አዲስ ዘመን ሲተካ በመስከረም ወር ስፍራ ሁሉ ይለመልማል። እንደ ሀገር ባህልና ወጉ ሴት ህፃናት አበባ አየሁሽ በማለት የአሮጌው አመት በአዲስ መተካቱን ያብስራሉ። መስከረም ሲጠባ ጎረቤት፣ ዘመድ፣ የሀገር ሰው በባህላችን እንኳን አደረሳችሁ እንቁ ለጣጣሽ ይባባላሉ። እኛም እንደ ሃይማኖትና ወጋችን እንኳን አደረሳችሁ ለማለት እንወዳለን። ሌላኛው የአዲስ አመት በረከት ሰዎችን በአዲስ ኃይል፣ ጉልበት፣ መንፈስና ብርታት ማነቃቃት ነው። እነዚህ ሁሉ ነገሮች ደግሞ ወጣቱን ለለውጥና ትግበራ እንዲተጋ እቅዶች በማቀድ ራሱን ወደ መልካም መንገድ እንዲመሩ እያደረጉት መምጣት ከጀመሩ ሰነባብተዋል። በተደጋጋሚ ጊዜ ሳይንሱ እንደሚያስረዳን ሰዎች በምድር ላይ የሚኖሩበት ዘመን በአብዛኛው ከሰባ የዕድሜ ክልል እንደማያልፍ ይጠቁማል። ሳይንሱ ይህንን ይበል እንጂ በፈጣሪ እጅ ከተሰሩት አንዱ የሆነው እስትንፋስ ከስጋችን ተነጥላ ወደማያልፈው ዓለም እስክትሄድ ድረስ በተለያየ የዕድሜ ክልል ውስጥ ልናልፍ የግድ ይለናል። ታዲያ በዚህን ጊዜ ለኑሯችን መሳካት ይብዛ የሚነስም እቅድ ማቀዳችን አይቀሬ ነው። እቅድ በሰዎች ህይወት ውስጥ ተቀላጠፈና ዘመናዊ የአኗኗር ዘዴን እንድንከተል ያድርገናል። በተለይም ወጣቶች አላማቸውን በነገ ስኬታቸው ጫፍ ለማድረስና ደስተኛ ህይወትን ለመምራት ነገሮችን በእቅድ ይመራሉ። ያው እቅድ እንግዲህ በመጀመሪያ እቅድ ከማለታችን በፊት አንድ ሰው ሰው መሆኑ ብቻ በምክንያት እንዲኖር ያስገድደዋል ማለት ነው። ወደዚህ ምድር ስንመጣ በአንድም ይሁን በሌላ የራሳችን ህይወት የምንመራው ይኖራል። ለሰዎች የምንኖረው ነገር ይኖራል። ስለዚህ ያን የምንኖረውንም ለራሳችንም የምንሰራውንም ስራ በማቀድ ነው የምንጀምረው ማለት ነው። እና ያቀድነውን እቅድ ደግሞ የምንገመግምበት አጋጣሚ ይኖራል። ስለዚህ ህይወታችን በዛ አይነት ነው የሚቀጥለው ማለት ነው። እቅድ ለሰው ልጅ መሰረት ነው። እንደውም አንድ አባባል አለ። አንድ ባለሙያ ወይም አንድ መሪ ድርጅትን ይመራል፣ እቅድ ወይም ራዕይ ደግሞ መሪውን ይመራል የሚል አባባል አለ እና ስለዚህ እቅድ ለሰው ልጆች መሰረት ነው ማለት ነው። እቅድ የሚታቀድበት ጊዜና ወቅት በሰዎች ፍላጎት ይወሰን እንጂ በተለይም አዲስ ዓመት ሲመጣ በዚህ ቀን ትዳር መያዝን፣ ልጅ መውለድን፣ መማርን፣ የስራ ዘርፍን ማሻሻል፣ ቤት መግዛትና የመሳሰሉትን በማቀድ ፍላጎቶቻቸውን በአእምሮ ሲልም በወረቀት አስፍሮ ያስቀምጣሉ። ለዛሬው ከወጣቶች ገጽ መሰናዶ ጋር ቆይታ ያደረጉ ወጣቶች አዲስ ዓመት ሲመጣ ብዙ ጊዜ በአእምሯቸው ውስጥ በሚመላለሱ እቅዶች ይታጠራሉና በ2013 ዓ.ም ምን አቅዳችሁ ምን ተገበራችሁ ለሚሉ ጥያቄዎች ይህንን አቅደን ነበር ሲሉ ያነሳሉ። ከምታስቢ ነገር እቅዶች ናቸው። ይህን አረጋሉ፣ ይህን አረጋሉ፣ ይህን አሳካሉ ምናምን ከምታያቸው አንጻር እነዛን ነገሮች ታቅጃለሽ እና ሞር አዲስ ዓመት ሲመጣ አብሮች ደግሞ የሚመጣ ሞራል አለ፣ ጉልበት አለ፣ ብርታት አለ ምናምን ነገር እና እኔ እንግዲህ አዲስ ዓመት ሲመጣ ከእቅዱ ባሻገር የሆነ አብሮኝ የሚመጣ ስሜት አለ። የሞራል ስሜት፣ የማደግ የመለወጥ ስሜቶች ይመጣሉ። እኔ ጋር አዲስ ዓመት ሲመጣ አብዛኛው ሰው ብዙ እቅድ ነው የሚያቅደው። ያለፈውን እቅዱን፣ ያላሳካውን እቅዶች፣ አሁን ደግሞ ለወደፊት የሚያደርጋቸውን ነገሮች ያስባል። አሁን በራሴ ለምሳሌ በዚህ ዓመት ነው የተመረቁ። ለወደፊቱ ባለኝ በስራ እድል በቃ በተሰማራሁበት የስራ እድሎች አሪፍ ስራ መስራት ነው የምፈልገው። አዲስ ዓመት ሲመጣ እንግዲህ አሁን ባለንበት ወር እየጨረስን ይህን ዓመት ድባቦቹ በጣም ያስታውቃሉ። ማለት ደስ የሚል ነገሮች አሉ። መግዛቱ አለ፣ መሸመቱ አለ፣ የሚሰማ ስሜቶችም ደግሞ አሉ።
እና ካለፈው ክረምቶች ደግሞ ወደ አዲሱ ብርሃን ወደ መስከረም ደስ የሚል ወደ እንቁጣጣሽ ማለፋችን የሆነ ደስ የሚል ስሜት አለው በራሱ ስሜት አለው ማለት ነው። እስካሴዎቹ ያሉ ነገሮች እናም የሰው ቫይብ እናም እንዳለ አብዛኛው ነገር ደስ ይላል። በቃ አብሮ ለቱም መጫወቱ እናም ቤተሰብ መዘብዘቡ አብሮ ተሰብስቦ እንትን ማለት እናም ያ ነገር ደስ ይላል። አዲስ አመት ሲመጣ ብዙ ጊዜ ማንኛውም ሰው እንደሚያስበው አዲስ እቅድ እና ያልተሳኩልሽን እቅዶች ሞዲፋይ አርገሽ በምን አይነት መልኩ ባረጋቸው ሊሳኩ ይችላሉ። ያኛው ያልተሳካበት በምክንያት እንደነበረ አናላይዝ ማድረግ ይኖርብሻል። ምክንያቱም ለምክንያቱ ስታቂው ነው የሚቀጥለው እቅድ ራሱ ወደ ሰክሰሱ እንዲሄድ የምታረጋግዩ እና አዲስ ነገር ማቀድ ጥሩ ሐሳብ ማሰብ ምን ነገር ስታስቢ ቀድሞ በኋላ የሚመጣው ነገር ማሰብሽ አይቀርም። ግን አንዳንዴ ደግሞ እንደ ሰውኛ ስታዩ አንዳንዴ ስሜትሽ ነው ፍላጎትሽ ነው የምትከተዩና አንዳንዴ እንደውም ብዙ ሰው እንዳያቅድ የሚያደርገው ነገር ይመስለኛል። ብዙ ጊዜ አቅዶ አይሳካለት ምናምንና ያ ነገር በቃ አይሳካልኝም ብሎ ተስፋ የሚቆረጥ ነገር ይመጣልና ሞር እንደውም ቀድሞ ያለ ማሰቡ ነገር ይመጣል። ግን ያው በብዛት እንደንተን ታስቢያለሽ። ግን ያው ነገሮች ሊሳኩም ላይሳኩም ይችላል ነው። ለምን አንዳንድ ነገሮች የሚሉት ጊዜያቸውን ጠብቀው ነውና እሱንም ታሳቢ በማድረግ ነው እቅዴን ማቀደው ማለት ነውና ነገሮች ሊሳኩም ላይሳኩም ስለሚችሉ ማለት ነውና 2013 ላይ ብዙ እቅድ አቅጃለሁ። ከዛ ውስጥ ያልተሳኩልኝም የተሳኩልኝም ነገሮች አሉ። የኛ ያው እርግጥ ተማሪ ነኝ። የ2012 ላይ ወደ 2013 የግቢ ለመግባት እቅድ ነበረ። ግን ያው ኮሮና ያ የነበሩ ነገሮች ብዙ እቅዶችን ኢንተራፕት አድርጎብኛል እና በ2013 ደግሞ ግቢ ከገባ በኋላ ማረጋቸው ነገሮች አቅጃቸው ነበረ። ያው የገባ ነው ገና ከ2013 በኋላ ስለሆነ ግን ብዙ እቅዶቼ ፌል አድርጎብኛል። ያው በትምህርት ነው ማቀድ የነበረው። እኔ በሁለቱም ደር በትምህርትም በስራም ነበር ያቀድኩት። ኦልሞስት ያው ይሳካም ያልሳካም አለ። ብቻ በሁለቱም አቅጃለኝ። በትምህርትም ወደ ግቢ ነኝ። ያው ግቢውንም እንትን እያልኩ ነው የተንቀሳቀስኩ ነው በግቢ። በስራም ደግሞ የራሴ የሆነ ስራ አለኝ። እሱንም እየሰራሁ ነው ያለሁት። ያው በሁለቱም በኩል ነው ያለሁት። አቅጄ ነበረ ባለፈው አመት ያቀድኩት ነበረ። እኔ ማስተርስ እየተማርኩ ነበር ያኔ እና ያኔ ማስተርስ መጨረስና ወደ ፒኤችዲ መቀጠል ምናምን ነበረ። አጋጣሚ ነው በአንዳንድ ሁኔታዎች ምክንያት ማስተርስ ይዘገያል ምናምን በተለያየ ምክንያት ይዘገይብሻል። ዘገየ ከዛ እንትኑም ቀጠለ እስካሁን አልጀመርኩም። እና እሱን ለማሳካት ከባለፈው ያሁኑ አዲሱ እቅዴ ያው መማር እና ጓደኛ መያዝ ነው። እንግዲህ አንድ ባለሙያ ወይም መሪ ድርጅትን ይመራል፣ እቅድ ወይም ራዕይ ደግሞ መሪውን ይመራል ነውና ነገሩ። የምንሰራውን ስራ በማቀድ እንጀምራለን። እቅድ ለሰው ልጅ መሰረት ነው። በተለይም ወጣቶች ትኩስ ኃይላቸውን ወደ ተግባር ቀይረው በእቅዳቸው መሰረት ራሳቸውን ቤተሰባቸውንና ሀገራቸውን የሚለውጡበት ዘዴ ነው። ብዙ ጊዜ እንግዲህ ከቅድ ደረጃ ሳቅድ መጀመሪያ ማቀደው ማነሳው የነበሩትኝ ክፍተቶች ማጥበብ ከተቻለ ደግሞ መዝጋት ላይ ነው የሚሄደው ማለት ነው። እና እንግዲህ ዋናው ቅድ እኔ ስራዬን የማስፋት ነገር ላይ ነው። ያው ስራ ስታሰፊ ደግሞ ያው ቤተሰብ ይመጣል ምናምንና ግን ያው በደረጃ ስሰጫቸው ስራዬን የማስፋት እቅድ ነው ያለኝ በዋነኝነት። አንድ ሰው እቅዱን ሲያቅድ በመጀመሪያ ማሰብ ያለባቸው ነገሮች አሉ። ፊውቸር አስበን የምናቅደው አሁን ላይ ደግሞ ምን ላይ ያለ ነው ብለን ማሰብ አለብን። ያን ደግሞ እቅዳችንን ለማሳካት ምንጊዜም በቃ ተክተል መስራት አለብን። ያለበዛ አንድ ነገር ላይ ለመድረስ ወደኋላ የሚገታን ነገር ኖሮ እሱ ላይ ከቀርን ወደፊታችንን ማሳካት አንችልም። ስለዚህ አንድ ነገር ለማሳካት እስከ መጨረሻው ጊዜ የመሄድ አለብን ብዬ አስባለሁ። ያው አንድ እቅድ ከማቀዴ በፊት እኔ በበኩሌ እንትን ነው ማድረገው ማለት ያን ነገሮችን ለማሳካት ምን ያህል እስከ ግብ እስከሄድና የማቀደው ነገር ደግሞ በእኔ የሚመጣጠን መሆኑን በደንብ አጣራለሁ ማለት ነው። እና ውስጥ ፈተናዎችም ያን ነገር ሴት ያደረኩትን ጎል ለማሳካት ብዙ ፈተናዎችን ማለፍና በሚሄድበት መንገድ ደግሞ በቃ ነገሩ እንዳይሳካ ብዙ ቻሌንጆች እንደሚገጥሙኝ አውቃለሁ። እና ለዛ ደግሞ ዝግጁ ሆኜ ነው ማወጣቸው እቅዶችን ማስቀምጠው። ድንገት ደግሞ እቅዶቹ የመበላሸት መንገድ ከመጡብኝ ሀሳብ የመቀየር ማለት ሁለተኛ ምርጫ የመውሰድ እንትኖችን ማስቀምጭ ስለሚሄድ በዛ አይነት ወይ ነው እቅድ ማስቀምጠው ስነ ልቦ ላይ እንዳልጎዳ ማለት ነው። ቅድሚያ ነገር እቅዴ የሚሳካ ነው አለም ህልምና እቅድ መለየት አለበትና ያን አስባለሁ።
እና ያቀርኩት ነገር ለመስራት አቅድ ይብቻል ከመጥን በደንብ ሰራለሁ። ያቱም አቀደም ብቻ ተጠቀመጥን ቅዱ ያሳካ እና ቀድሜት ምሉ በትግይት አርግበታል። ያቀዱ እንኳን ማይሆን ከሆነ በሆነ ኬዝ ማይሆን ከሆነ አምኜ ለመቀበል ወይ ደግሞ ያን ነገር ለማሸነፍ በደንብ ጥሪ ለመስራት ነው። እስሉ ነው በትግይት በዛ መልኩ ነው ማድረግ ነው። ሰው ቅድ ሲያስብ በቃ አንደኛ ፕላን ኤና ቢ ሚል ነገር ሊኖረው ይገባል። አንድ ቅድ ብቻ በቂ አይደለም። ምክንያቱም አንድ ቅድ ስታስቢ አንዱ ሲወድቅ ሐሳብሽ ሙሉ ሞራልሽም ይጠፋል። ስለዚህ አንዱ ለሶስት ቢያንስ እስከ ሶስት አንድ ሰው ቅድ ሊኖረው ይገባል። ሲቀጥል ስታቅጂ በጣም ሪዝነብል መሆን አለብሽ። ማይሳካ ፊዚ አሁን ያ ለአንድ አመት የምታቀጂው ቅድ ካለ ቢያንስ በየቀኑ የምታረጊው ነገር ይኖራል። ለዛ ለአንድ አመቱ ለመብቃት የምታቀጂው ቅድ አለ። ስለዚህ በእያንዳንዱ ቀን ኮንትሪቢዩት የምታረጊው ነገር ኖሮ ነው ፋይናል የሚሳካው። እና ከዛ አንፃር ዞሮ ዞሮ ቅድ ይኖራል። ወጣትነት የለውጥ ማዕዘን ነው። አንድ ወጣት እቅዱን ለማሳካት ውጣ ውረዱን ለመሻገር ሲሞክር በርካታ እንቅፋት ሊያጋጥሙት ይችላሉ። ተግዳሮቶቹ ደግሞ አንዱን ወደ ተስፋ መቁረጥ ሲከቱ ሌላውን ከውድቀቱ እንዲማሩ የማድረግ እድላቸው ሰፊ ነው። ሰው ማማከር ግድ ነው። ለምንድን ነው? ከአንድ ሁለት ስለሚሻል ማለት ነው። እና ሁለት እግር አለኝ ብለሽ ሁለት ዛፍ አትውጭ። እና ከአንዱ ሀሳብ ተቀብለሽ ነው ነገሮችን መወሰን የምትችው ማለት ነው። እና ከሰው ሀሳብ የማይቀበል ሰው ሲነሳ እቅዱንም የማሳካት ቻንሱ በጣም የጠበበ ነው የሚሆነው፣ በጣም ማለት ነው። እና ሀሳብ ግዴታ ነው። ሀሳብ መቀበል አለብሽ። ሀሳቡን ደግሞ ሼር አድርገሽ ነው ዲሳይድ ማድረግ የምትችው ማለት ነው። እና ሀሳብ እቀበላለሁ፣ አወራለሁ፣ አማክራለሁ፣ ከዛም ባሻገር ደግሞ እርዳታም እስከ መጠየቅ ድረስ ልደርስ እችላለሁ ማለት ነው። እና ለምን አይቻልም? ያው አንድ ብለሽ ነው ሁለት ብለሽ ሶስት የምትሄጂው እና ግዴታ ነው። ሰው አማክራለሁ። ለአዲስ አመት እንግዲህ እኔ ስራ እየሰራው ነበረ እየተማርኩኝ ነበረ። ያ አኮምፕሊሽ ማድረግ ሰክሰስ ላይ ለመድረስ ነበረ ያቀድኩት። እቅዴም ተሳክቶ ግራጁዌት አድርጌያለሁ። ባለኝ የስራ እድል ላይ ደግሞ አንድ ስቴፕ አፕግሬድ ራሴን አድርጌያለሁ ማለት ነው። ያ አንዱ ለእኔ አንድ ሰክሰስ ነው። ምንጊዜም ስናቅድ ያለን ነገር ላይ ፎከስ አድርገን ልናቅድ እንችላለን። ሌላውም ደግሞ እንደ አዲስ እንጀምራለን ብለን ፎከስ አድርገን እሱ ላይ ልንጀምር እንችላለን። ግን ብዙ ጊዜ ያለን ነገር ላይ ፎከስ አድርገን ብንሰራ ብዙ ጊዜ ሰክሰስ እንሆናለን ብዬ አስባለሁ። በደንብ ትክክል። ያው አቅደሽ ከቀጣይ ቅድሽ የምትማሪ ብዙ ነገር አለ። ሲሳካልሽም ባይሳካልሽም ትማሪበታለሽ። ባይሳካም ከዛ ነገር ስህተቶችን ትማሪያለሽ። ይሳካ ደግሞ በጣም ሰርተሽ ነው እና የሚሳካ የሰራሽበትን መንገድ ትማሪያለሽ። ና ያው ፌል የሚያደርገው ሆነ ቢወት ሲሆንም ያጎደልሽ ስራ ካለ ነው። እና በቃ በዚህ ነገር ነው እንትን ያልኩት እኔ ሁለቱም ልዩዎች በዚህ መንገድ ነው። ብቻ ግን ባይሳካም ቢሳካም እማርበታለሁ። እኔ ከቅዴ አንድን እቅድ ለማሳካት ብዙ ውጣ ውረድ እንደሚኖረው ማሰብ፣ ምክንያቱም በቀላሉ እቅድ ስላቀድሽ ብቻ ሁልጊዜ አሳካዋለሁ አይደለም። ፌለሪቲን በማሰብ ፌለሪቲን ስታስቢ ሰክሰስሽን ቢያንስ ኦፕቲመም ታደርጊዋለሽ። ከአቅም በላይ መጓጓትም ጥሩ አይደለም። ኤክስፔክቴሽን ይሄ በሶሻል ላይፍም ራሱ ሰው ብዙ ኤክስፔክት ሲያደርግ ብዙ ነገሮችን ሲጠብቅ ኪሳራውን መቀበል ያቅተዋል። ስለዚህ አንደኛ ኪሳራን ኮንሲደር አድርጎ መግባት፣ ሁለተኛ ቀደም እንዳልኩሽ አንዱ ለሶስት የሚል እቅዶች ያስፈልጋሉ። ከዛ ውጭ ደግሞ ሰው ማማከር በጣም አሪፍ ነው። ለምታቅጂ ቢዝነስ የምታቅጂ ከሆነ የቢዝነስ ሰዎችን ማማከር፣ አካዳሚክስ ወይም ደግሞ ስለ ትምህርት የምታቅጂ ከሆነ ከአንቺ በፊት የተማሩ ሰዎች ማማከር። ምክንያቱም በእነሱ ቀድመው ስለሚያውቁት ኮሚኒቲውን ልታማክሪ ትችያለሽ። አንቺ አሁን ስለ ኮሚኒቲ የምትሰሪ ከሆነ ወደፊት የምትሰሪበት ኮሚኒቲ ላይ ከሆነ የኮሚኒቲ ሪፕሬዘንታቲቮችን ሊሆን ይችላል፣ ሌሎችንም ኮሚኒኬት አድርገሽ እነሱ ማማከር ተገቢ ነው። እና በጣም አለመጓጓት ጥሩ። እኔ አማክራለሁ። ማማክረውም እሱን ነው፣ ያ ወንድሜ ነው፣ እሱን ነው ማማክረው። ያው ሞር ከአንድ ብርቱ ለመድኃኒቱ ይባላልና እሱም እኔን የሚያማክረኝ እኔ ያላሰብኩበት መንገድ እሱ ይነግረኛል፣ እሱም ያላሰብበት መንገድ ይነግረዋለሁ። እኔ ፕላን ሳደርግ ስህተት ካለበት ወይ ደግሞ ማስተካከል ያለብኝ ነገር እሱ ይነግረኛል። እና ያው ዝግጅት ቀድመን እናደርጋለን። ያ ነገር ባይሳካ እንኳን እንዳልጎዳ ያን ነገሮችን እንትን እላለሁ። ግን እንዲሳካ በደንብ ተግቼ እሰራለሁ። ከአንድ ብርቱ ሁለት መድኃኒቱ እንዲሉ አበው፣ እቅድ ስናቅድ ለቤተሰብ ለቅርብ ጓደኛና የኔ ለምንላቸው ማማከሩ ተገቢ እንደሆነ ብዙዎቻችንን ያስማማናል። ይህም የሚረዳን የምንጓዝበትን መንገድ ለማቃናትና የእይታ አድማሳችንን ለማስፋት ጉልህ አስተዋጽኦ አለው። ተሞክሮዎችን በግልጽ መጠየቅ። አንዳንዴ ምን አለ ይሄ ሚስጥር ካወጣሁት ምንድን ነው፣ የአረቦች አባባል አለ፣ ሚስጥርህ ላንተ
ባንተ ውስጥ ባሪያ እንዲሆን ከፈለክ ለማንም አትንገር የሚል ነገር አለ። ግን ካለመናገር ደግሞ ደጃዝማችነት ይቀራል የሚል አባባል አለ ኢትዮጵያ ባህል ደግሞ። መናገር አለብን፣ ምክር መጠየቅ መቻል አለብን። እንደውም ተሳአሎ ላቡከ ወይ ነግረከ ኢላ አንዳንዴ የቆዩ አባቶችን ልምድ ያላቸው ሰዎች መጠየቅ ምንም ጥፋት የለው። ይሄንን እቅድ ይያለው በመንፈሳዊም ጸሎት ያስፈልገው ይችላል። ይሄን እቅድ ይያለው ወይም ደግሞ በውስጣችን ይዘን እንደው በአኖኒመስሊ አለብሰን እንደዚህ አይነት ባቅድ እንደው ማናወጣው እቅድ እንኳን ቢሆን አሁን አንድ ሰው እንደዚህ ቢያቅድ ምን ምን ማድረግ አለበት ቅድመ ሁኔታዎች ብለን አኖኒመስሊ በግልጽ በይፋ ሳናወጣ ምክር ማግኘት እንችላለን። በኮድ ማለት ወይም ደግሞ በግልጽ አውጥተን ደግሞ ምክር ማግኘት እንችላለን። መጻሕፍትን በማንበብ ልምድ ማግኘት እንችላለን። ተሞክሮች መቅሰም ይችላል። መጻሕፍትን ማንበብ በጣም ወሳኝ ነገር ነው። ምክንያቱም የሰው ልጅ አእምሮ ብዙ ነገሮች አሉት። እንደውም ለ300 ዓመታት አእምሮአችን ላይ ያለው የእውቀት መጠን ለ300 ዓመታት ለ24 ሰዓት የቲቪ ፕሮግራም ቢሰራለት አያልቅም ነው አእምሮአችን ላይ ያለው ነገር ያለን ተሰጥኦ ማለት ነው። አእምሮአችን ላይ ያለው ተሰጥኦ አልተጠቀምንበትም። ለስቴ ካውን ቶማስ ኤዲሰን አሁን 10,000 ጊዜ ነው የሞከረው ፈጠራ ያን መብራት እንትን ለማለት ማለት ተስፋ ሳይቆርጥ። ለምሳሌ 9999ኛው ላይ በቃኝ፣ ይሄን ያህል አቅጄ ይሄን ያህል ነገር ለፍቼ በቃኝ ቢኖሩ ዓለም ዛሬ ምን እንደምትመስል መገመት አያዳግትም። ግን ያችን አሁንም ይያለ እነዛን ተማረባቸው ነዛን ቅዶቹን የሞከራቸውን ተማረባቸው እንጂ በቃኝ አሁን ከዚህ በኋላ አቅድ ቋልሳካል ለፈው አልተሟላ ከዚህ በኋላ በቃኝ አላለም። እንደው ከዚህ ጋር ተያይዞ አንዳንድ ጊዜ ከውቀትም ጋር ወጣቶች እኔ እንደው አልተማርኩም ስለዚህ ምን እቅድ ያስፈልጋል በግምት ነው ምኖረው አንዳንዴ ስጠይቃው እኔ አሁን ምን አቅድ ቋልቀድኩ ምን አለ ዝም ብዬ በግምት ነው ምኖረው አሁን በዛ። በፍጹም ሰው መማር ሌላ ጉዳይ ነው። ሳይማሩ ህይወትን በቅል መምራት ይቻላል። ሳይማሩ ለሀገር ብዙ ነገር ኮንትሪቢዩት ማድረግ ይቻላል፣ አስተዋጽኦ ማበርከት ይቻላል። ከነዚህ ውስጥ አሁን በርካታ ሰዎች አሉ። እነ ቤንጃሚን ፍራንክሊን አሜሪካ ፕሬዚደንት ሁለተኛ ክፍል ነበር። በሚገርም ሁኔታ ግን የአሜሪካን ህዝብ ለምን ጊዜም የሚያስታውሰው ፕሬዚደንት በጣም ያነባል። ሁለተኛ ክፍል ነው ግን የአሜሪካ ፕሬዚደንት ሆነ ጥሩ ማስተዋወሻ ለሀገሩ አሻራ አስቀምጧል አለፈ ማለት ነው። ለሰዎችም መኖር ይቻላል እቅድ በመያዝ ማለት ነው። ሀገራችን ላይ ስንመጣ ለምሳሌ ጳውሎስ ኞኞን ብትወስጂ አራተኛ ክፍል ነው። በሚገርም ሁኔታ መኪና እስኪሸልሙት ድረስ ብዙ መጻሕፍትን ጽፏል። ጥሩ ጥሩ መጻሕፍትን ወደዚህ መልሷል። ከፈረንሳይኛ ወደ አማርኛ የታሪክ መጻሕፍትን ጽፏል። ብዙ መጻሕፍትን ጽፏል። ለሀገሩ አስተዋጽኦ አድርጓል። አይ እኔ አራተኛ ክፍል ነኝ የተማሩት ብቻ በቅድ ይመሩ ለሀገራቸው የሆነ ነገር ያደርጉ እኔ ለራሴ ልኑር ልጅና ቤተሰብ ብቻ እያገለገልኩ ልኑር አላሉ። ብዙዎቹ አጋጣሚውን እየተጠቀሙ በቅድ ህይወታቸውን እየመሩ ለሀገርም ለወገንም ለህዝብም አገልግሎት ሰጥተዋል ማለት ነው። ስለዚህ ተስፋ መቁረጥ አያስፈልግም ማለት ነው። እቅድ ያስፈልጋል ማለት ነው። ሰው በመሆናችን ብቻ እቅድ ያስፈልጋል። ወጣቶች እቅድን ከማቀዳቸውና ወደ ተግባር ከመግባታቸው አስቀድመው ስነ ልቦናዊ ዝግጅት ማድረግን ቢለምዱ የስኬቱን መንገድ ያመላክታቸዋል። እንግዲህ ያው ገለጻ አርጌ ሳብራራልሽ እኔ ፊልም ባለሙያ ነኝ። የፊልም ባለሙያ ነኝ እና እንግዲህ ያሰብኩት እስካሁን ድረስ ራሴና የራሴን ፊልሞች የመስራት እቅድ ነው ያለኝና እነዛን ስራዎች ስሰራ ደግሞ ከፍ ያሉ ስራዎች ይዤ መምጣት እቅድ ነው ያለኝና ዋናው ቅዴ ስራ ማስፋት ያልኩሽ ቅድም ይሄን ነው እና የራሴን ስራዎች ይዞ ወደ ገበያው መምጣት ሲኒማውን ካፌ ማረግ የመለወጥ ሐሳብ ነው ያለኝ። እስካሁን እኔ አላቀርኩም በበኩሌ ቢዚ ነበርኩኝ። ግን ሳላቅ ደሞ ለ2014 አልገባም ላለው በበኩሌ አስባለሁ አቅዳለሁ። ገና አቅድ ያለኝ የቅርብ ነገር ያው በትምህርቴም በተለይ እንደነገርኩሽ በሁለቱም ነገር ስኬታማ ለመሆን ወቅዴ በትምህርቴም ሰከንድ ይር ደግሞ ነው ያ ነገር ላይ ያለው ነገር ለማስተካከል ፈልጋለሁ። በስራዬም ደግሞ ያው ምሰራዎቸው ነገሮች በደንብ ሞር ለማስፋት እቅዳለኝ።
እኔ ከውጪ የሚገቡ እቃዎች ነው እዚህ ማከፋፈለው። ለስራው ላይ ስኬታማ ነኝ ማለት እችላለሁ። ያው በቅርብ ነው ጀመርኩኝ በእርግጥ፣ ግን ደግሞ ብዙ ቻሌንጆች ነበሩበት። አሁንም አሉ ቻሌንጆች፣ ግን ኦልሞስት ስኬታማ ነኝ ማለት እችላለሁ። እንደ እግዚአብሔር ፈቃድ አገር ሰላም ከሆነ አንዳንድ ቻሪቲዎች ላይ መሳተፍ አስቤያለሁ። የተለያየ እኔ ክልል ቦታ ነው የምኖረው፣ ክፍለ ሀገር ነው። ክፍለ ሀገር እዛ አንዳንድ ኢንስቲትዩሽኖች አሉ፣ እነሱን ሰፖርት ማድረግ ለምሳሌ የተጎዱ ሰዎችን ካሉ እነሱ ላይ ሜምበር ሆነሽ የምትችይውን እንደ ፋይናንሻሊ በሚፈቅድበሽ መልኩ ኮንትሪቢዩት ታደርጊያለሽ። ከዛ ውጭ ማንም ሰው እንደሚያስበው ማግባት፣ ከዛ ጋር ደግሞ መማር። ከዚህም አንጻር እቅድን እንዴትና በምን መንገድ ማቀድ አለብን ስንል ስነ ልቦናዊ ማብራሪያ እንዲሰጡን ባለሙያውን ጠይቀን የተሰጠን ምላሽ ይህንን ይመስላል። የሰላም ሰው መሆን መቻል አለብን ስናቅድ። በነገራችን ሰው መሆን ሲባል ቀላል አይደለም። የሰላም ሰው ደግሞ ከዛ በተጨማሪ ነው። ለስኬት ሲባል እቅዳችን ለማሳካት መጀመሪያ የውስጥ ሰላም ያስፈልጋል። ሰላም ከሌለን ሁልጊዜም ነው ከራሳችን ጋር ተቃርኖ እየፈጠር ነው የምንቀጥለው። እና ሶስተኛው የምንደርስበትን በግልጽ ጽፈን መያዝ፣ የምናሳካውን በግልጽ ማወቅ፣ ከዛ 2014 ላይ ማሳካው ምንድን ነው ዜን መሀል ላይ ማየት፣ መገምገም፣ ማስገምገም። ያላሳካናቸው ካሉ ደግሞ አካሄዱም ለአንዳንዴ ልንገመግም እንችላለን። እንደው አመቱ ሲያልቅ ጳጉሜ ላይ አቅደን ጳጉሜ ላይ መገምገም አይደለም፣ መሀል ላይ ዳይሜንሽን ቼንጅ ሊኖር ይችላል፣ አቅጣጫ ልንቀይር እንችላለን። ዜን አዎ ይሄ እቅድ አያዋጣም፣ በቃ ይሄን ልቀይር፣ ለምሳሌ ትምህርት ለመማር ከስራ ባልደረቦቻችን ጋር ተነጋግረን ውጤታማ ስራ፣ ውጤታማ ፍሬ ለማስመዝገብ ትምህርታችንን በዛው ለማስኬድ ዲግሪ ያለው ማስተርስ፣ ማስተርስ ያለው ፒኤችዲ፣ ሌላም ወደ ጎን በፍቅር ለመኖር መወሰንም ጥሩ ነገር ነው እቅዱ። እና እቅድ ሲባል ወጣቶች ያላገቡ ለማግባት ከእጮኛቸው ጋር የሚያታልኑ የሚዘሙቱ ባለትዳሮች ደግሞ ላለመዘሞት፣ ላለማመንዘር፣ ከተዳራቸው ውጭ ላለመሄድ እቅድ መያዝ አለባቸው ማለት ነው። የተከበራችሁ የወጣቶች ገጽ ተከታታዮቻችን፣ እቅዶችን ስናቅድ እናሳካዋለን ብለን ስላሰብነው እቅድ አስቀድመን ማጤንና በየመሃሉ መገምገም ይኖርብናል እያለን 2014 የሰላም የጤና የፍቅር ይሆንልን ዘንድ ምኞታችን ነው። መልካም አዲስ ዓመት። ስላሴ መታመኛዬ አምላክ